يلفان يسرال يترال يامتان عيشتم يبسرال عيشتم مجلو ياكل يبلال بالا بيتي تفوز حالج آمين لجي ازي بيتنا ميكا بو كينيا غانا ميغلق آمين لغيتا كبر سيدس يالو للتا اسي بزلال مصوفان لايتا قمت ايال سماين بمجر بولو سلطان يال زوفان تنقان قود اكسابيهر عندك زينا سبني بي ملكامي تون اجر استوي افو يملبت زمن الرسل انيم بتلاتي راس لايكم كوني املك هل زاري من دغنا هدلين سي عندي كومينا جيتا هوي بيسي كوميستي جيتا هوي جيتا هوي اندولجين اندولجين زلالم زوفان لايت قمت ايال بسماين بمدر بولو سلطان يال زوفان تنقانكو تغدتا اكسابيهر عند غزي حسبني بي ملكامي تور اجن استوي افو يملفت زمن درسنا انيم بطلات راس لاي قوم كني املك هالو زارم اندقنا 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 اسي عطل قبني جنب رابني هاليلويا كوش ورسي نازيقا دجنو امين نركو يملسان امين سلام بلي من عم بقى امين تبقى اذا تعفله نحسن بلي زماج
እንዴት ነህ? ይሄ ዶክመንት ነው? ቆም በስ አንድ ወንጌል ታገለግላለህ። አሜን። ሁለተኛ ነጋዴ ነህ። አሜን። ይሄ ዶክመንት ቤት እንዳስገባ ቆልፍ። አሜን። ከቻልክ ነገ ልጅ ይዘና አሁን ዛሬ በየቦታ ምርቆ ይሄ ልጅ ጌዲዮን ህይወቱ ሙሉ ተቀይሮ ምቀባ የሚያገለግል ሰው ነው። እንዲህ በልልኝ እጅ እንዲህ አድርገው ወደ እኔ አንተ ራስህ ዘርጋ ወደዚህ ሐዋርያ በለኝ ሐዋርያ ድጋ ሐዋርያ በለኝ ሐዋርያ ያንተን አምላክ ይግባኝ በል አንተን አምላክ ይግባኝ ይግባኝ በል ይግባኝ ይግባኝ በል ይግባኝ ካንተ ጋር ሲካሱ የነበሩ ሰዎች አንዴ ፍርድ ወዲህ አንዴ ወዲህ ተብሎ አሁን ደግሞ ለነሱ ፍርድ ለአንተ ተፈርዶልህ እነሱ ደግሞ ይግባኝ ብለው እየሄዱ አይደለም? እነሱ በላይ በኩል እየሄዱ ነው ይግባኝ ብለው። ዛሬ ማታ የይግባኙ መልስ በዚህ ችሎት ና። ክብር ለጌታ። ሃሌሉያ። ሂድ መዝገብ አምጣ። የመዝገብ ኪስን ይዘና ቶሎ ብለህ አውጣ። ጌታ ለጌታ ኮራ ሰናብያለሁ ሰናብያለሁ ሞገስላዮ ለበይ ተደላደለ ወበለት በቃ ታንተ አምሮ ተውቦ ነገር ሲስ እንዴት ናተ እንዲነው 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 ለካ እግዚአብሔር ሲያሰቅ ነገር ሲሳ የሞገስ የክብር አክሊል ኢየሱስ ሆኖ መጣልኝ ሊለውጥ ታሪክ አይችልም ልቤ መራከሱ እንዴት ሊሆንለት ነው ዘንግቶት ሙሽራ ጌታ ቆንጆ ሃሌሉያ ቆስማይ አሁን ደግሞ ተታረጋው እስቲ አሜን እኮ እነሱ አሁን ይግባኝ ብሎ ጉዳይ ባንተ ላይ እንደመጣ አይደለም ቱ ኤክስ የታል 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 ናና ከፊቱን ኢየሱስ ክብሬን አንተንም በጓዳይ ናና ከፊት መልከኔ ጋሲያ ክብሬን አንተንም በጓዳይ በሰው መሃል ድምቀቴ በሰው መሃል በሰው መሃል የሞገስ የክብር አክሊል ኢየሱስ ሆኖ መጣልኝ ሊለውጥ ታሪክ አይችልም ልቤ መራከሱ እንዴት ሊሆንለት ነው ዘንግቶ ሙሽራ ጌጧ ቆንጆ ዝርግፍ ጌጧን ትረሳለች ወይ ቆንጆ አደረጋትን እሷ ካረሳች እኔ እንዴት ብዬ ነው ውብ ያረገኝ ኢየሱስ ያርመረ ሃሌሉያ በሷ አይደለም ሃሌሉያ ወርቄ ወርቄ እንዴት ነሽ? ጉዳይ ከባድ ሆነ አይደለም? አስቸጋሪ ሆነ አይደለም? ይሄ ክስ አይደለም? አንቺ ወርቀት ደስታ ነሽ? ትቀጃለሽ ወይ ነው በቀድ ይሻልሻል? ይሄን ወርቀት ትቀጃለሽ ነው ምን? ይችላል! የታል የታል የታል!